ጠቅላይ ሚኒስትሩን መግለጫ ሲሰጡና ከዚህም በፊት የክልሉ መንግስት ሁለት ሶስት ጊዜ መግለጫ የክተት ዘመቻ አዋጅ ታውጇል። ከዚህ ጋር ተያይዞ ብዙ ወንድሞቻችን ብዙ የጸጥታ ኃይል ወደ ግንባር የሄደበት ሁኔታ ነው ያለ። ይህ ሲሄድ ደግሞ እዚህ ላይ የጥበቃ መሳሳት እንዳይኖር እዚህ ያለው ህብረተሰብ ደግሞ አካባቢውን የመጠበቅ ኃላፊነትና ግዴታ ስላለበት አሁን እንዴት ጠቅላይ ሚኒስትራችን ወጣው ግንባር የሚፋለመው ኃይል ጋር እየታገሉ እኛ እንዴት ነው አሁን ለአካባቢያችን እንኳ ባለቤት አንሆንም ወይ የሚል ሴቱም ወንዱም የተነሳሳበት ሁኔታ ነው ያለ። የጠቅላይ ሚኒስትሩ ወደ ግንባር መግባት እውነት ለመናገር ለሚኒሻው፣ ለፋኖ፣ ለመከላከያው ትልቅ ስሜት የሚሰጥ ነው ብዬ ነው የማስበው። ትልቅ ነገር ነው። ደስ ይላል ወደ ግንባር መሄዳቸው። እኛም ከዚህ በፊትም የመሄዱ እቅዱም አለን። አሁን ደግሞ ሞር እሳቸው ወደ ግንባር ሲሄዱ የተለየ ስሜት ነው የተሰማን። ጥሩ መነቃቃት ነው የፈጠረብን። ጠላትን ለመያዝ መልካም የሆነ አጋጣሚ ነው ብዬ ነው የማስበው። ዶክተር አብይ ህዝብ የተከተለ ብለው መነሳት ማለት ወደ ግንባር መግባታቸው የበለጠ ሰውን እንዲያነሳሳ አድርገውታል። ግን እሳቸው ባይሉም ሁሉም ሰው ሉዓላዊነት የራሱን መብት ለማስጠበቅ ምክንያቱም ከደሴው በመነሳት ደሴ ላይ አሁን ለምሳሌ የተለያዩ ችግሮች አጋጥመዋል። ከህዝቡ ለዘብተኝነት ወይም ደግሞ ከህዝቡ ቸለልተኝነት የተነሳ ነው ያን ያህል ደሴ፣ ወልዲያ የተለያዩ ቦታዎች ላይ በሚዲያ የምንሰማው ማለት ነው። ስለዚህ ከዛ በመነሳት እሳቸው ያሉት ነገር እንዳለ ሆኖ ግን የእሳቸውንም እንትን አልጠበቅንም። ሁሉም ሰው ግን ተነስቶ ያው የየራሱን ደንበሩን፣ አካባቢውን፣ ማህበረሰቡ ምክንያቱም አገር ከሌለ መኖር እንደማይቻል ሁሉም ሰው ያውቃል። ስለዚህ አገርን ለመጠበቅ ሁሉም ሰው በንቃት መጠበቅ አለበት። እንደ ታሪክ ነው የምቆጥረው። ጠቅላይ ሚኒስትራችን አገሬን አድናለሁ፣ አገሬ እኛ እያለን ማንም አይደፍራትም ብሎ መነሳቱን ስሰማ የሚሊታሪ አባልም የመከላከያ አባልም ስለነበርኩ ድሮ ከዛ የበለጠ ልዩ ስሜት ነው ያለኝ። ምክንያቱም በታሪክ ምንድነው ያስታወሰኝ አጼ ምኒልክ አድዋ ላይ ሂዶ ዘምቶ የዘመተውን ታሪክ ፈረንጆችን ማለትም ጣሊያኖችን እኛ ሊወሩ መጥተው አንበርክኮ የመለሳቸው ያን ታሪክ ድጋሚ የምናይበት ነው ብዬ ነው የማስበው። ጠቅላይ ሚኒስትራችን ወደ ግንባር ሲሄዱ የእውነት በጣም ለእኛም ወኔ ተነሳሽነቱን ፈጥሮልናል። በፊት ከነበረው ተነሳሽነት ማለት ነው። በጣም ደስ ይላል። በቃ ለእኛ አርአያና ተምሳሌት ነው የሆነ ነው። በጣም ጠንካራ እንድንሆን ምክንያቱም ሴቶች ከመሆናችን አንጻር ጠንካራ እንድንሆን አድርጎናል። እጅግ በጣም ወኔን የሚያነሳሳ ውስጣዊ የሆነ ቁዘማን ሙሉ በሙሉ የምታስወግድበት ሰራዊቱም ደግሞ በቃ በራሱ ጊዜ ገንፍሎ ገፍቶ ሊሄድ የሚያስችል ድርጊቶች ናቸው። ይሄ አሜዚንግ የሚያሳይ ነገር ነው። ምክንያቱም የማጠብቀው የማታሰበው ነገሮች በግሌ ማለት ነው። ከዚህ ቀደም የነበሩ አባቶቻችን ሲያደርጉት የነበረው በአሁኑ ትውልድ ደግሞ ይህ ነገር ሲደገም እንትን ትትላለህ፣ ትደነቃለህ። የዚህ ታሪክም ተካፋይ በመሆንም አንተ ደስተኛ ነው። ትልቅ ስሜት ነው ወኔ ያለ ማህበረሰቡ ላይ ኢቭን እሳቸው ከሰጡ ሀሳብ በኋላ ጀምሮ እያንዳንዱ በግልም የምናውቃቸውም ሆነ በስራ ባልደረባም በተለያየ የሚሰጡ ቆማ ሰው የተለየ ወኔ ቅስቀሳ ያለበት የሆነ ማለት አገራዊ ስሜት አለበት። ይህን ደግሞ ሁላችንም ቀጣይ አጠንክረን ይህን ጁንታ ጠላት መደምሰስ ለማጥፋት አለብኝ ወኔና ጉልበት ሰንቆ ነው ያለው እና እሱን እንደተባለው ከእያንዳንዱ የሰራዊት አካልም ይሁን ከማህበረሰቡ ትልቅ ወኔ ቀስቅሷል የሚል ነገር ነው ያለኝ።